ሰላም እንዴት ናችሁ? ዛሬ እንግዲህ አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ምንድነው የዩቲዩበር ከሆናችሁ በቪው ምን ያህል ታገኛላችሁ ሚሊዮን የሚያሰላ በጣም ምርጥ አፕሊኬሽን ይዤላችሁ የመጣሁት አፕሊኬሽኑ ዩቲዩበር መኒ ካልኩሌተር ይባላል። ከስር ኮሜንት ላይ አስቀምጥላችኋለሁ የአፕሊኬሽኑን ሊንክ ማለት ነው። አፕሊኬሽኑን ስትከፍቱት እንዲህ ያለ ነገር ያመጣል። ከስር 3 ነገር ያመጣላችኋል። እነዚህ ሁለቱ በተለይ ለዩቲዩበሮች በጣም የሚረዱ ነገሮች ናቸው። የመጀመሪያው ቪዋችሁን ቆጥራችሁ ስንት እንደምታገኙ ካልኩሌት የሚያደርግላችሁ ሲሆን ሁለተኛው ደግሞ ዩቲዩባችሁን ለማሳደግ ቲፕ የሚሰጣችሁ ቦታ ነው ማለት ነው ፊቸር ነው። እሱን እናንተ ገብታችሁ ታዩታላችሁ። እኔ ካልኩሌት ሚሊዮን ላሳያችሁ። ካልኩሌት ሚሊዮን ስትነኩት እዚህ ጋር እንግዲህ ከላይ ባዶ ቦታው ላይ የእናንተን ቪው ቆጥራችሁ ታያላችሁ ማለት ነው። ለምሳሌ ዛሬ በአንድ ቀን ውስጥ 2000 ቪው ካላችሁ 2000 ምትሏን ከላይ ተጽፋላችሁ። ከጻፋችሁ በኋላ ከስር ካልኩሌት ምትሏን ተነካላችሁ። ከዛ በኋላ ከስር እዚህ ጋር እንደምታዩት $2.90 እስከ $4.75 ድረስ በ2000 ቪው ይከፍላችኋል ማለት ነው። ይሄ በቀን ያላችሁ ቪው ከሆነ ነው ማለት ነው። እናንተ በቀን ያላችሁ ቪው ከዚህ ያነሰ ከሆነም መደመር ትችላላችሁ። ለምሳሌ በቀን ውስጥ 300 ብቻ የሚታይላችሁ ከሆነ ካልኩሌት ምትሏን ስትነኳት 300 ከላይ ጽፋችሁ ከ0.44 እስከ 0.71 ይከፍላችኋል ማለት ነው። ይህ ማለት እንደየሀገሩ ሁኔታ ይለያያል። ለምሳሌ ኢትዮጵያ ውስጥ የሚከፍለውና አሜሪካ ውስጥ የሚከፍለው የተለያየ ነው። እናንተ ኢትዮጵያ ውስጥ 300 ቪው ከታየላችሁ 300 ቪው ሲታየላችሁና አሜሪካ 300 ቪው ሲታየላችሁ የሚከፍላችሁ ክፍያ የተለያየ ነው። እዚህ ጋር የሚያስቀምጥላችሁ አማካይ ገቢያችሁ ነው ማለት ነው። ከላይ እንደምታዩት 3 አማራጮች አሉ። ቪው፣ ዴይሊ ቪወር እና ሰብስክራይበርስ ምትሏለች። ሰብስክራይበር ምትሏን ስትነኳት እናንተ ያላችሁ ሰብስክራይበር ስንት ነው የሚለውን ታስገባላችሁ። ለምሳሌ 2000 ሰብስክራይበር ካላችሁ ይህ እነዚህ ሰብስክራይበሮች በአማካይ ስንት ሰው ያያል የሚለውን ይህ አፕሊኬሽን አስልቶ ያስቀምጥላችኋል። ከዛ ካልኩሌት ምትሏን ተነካላችሁ። እንደምታዩት በቀን 2000 ሰብስክራይበር ያላችሁ ሰዎች በቀን $0.41 እስከ $0.67 በወር ከ12 እስከ $20 እንዲሁም በአመት ከ148 እስከ $243 ይሰራሉ ማለት ነው። ማስታወቂያ ገብቶብኝ ነው ይሰራሉ ማለት ነው። እናንተ ለምሳሌ እኔ 4000 አካባቢ ቪው አለኝ 4300 አካባቢ ሰብስክራይበር አለኝ። ከዛ ካልኩሌት ሚሊዮን ስነካ በቀን ከ87 እስከ 1.43 በወር ደግሞ ከ26 እስከ $43 እንዲሁም በአመት ከ319 እስከ $522 እሰራለሁ ማለት ነው በሰብስክራይበሮቼ። በዴሊ ቪው ደግሞ ምን ያህል ይታያል የሚለውን የእናንተን ቻናል ቼክ አድርጋችሁ ብዙ የሚታይላችሁ ከሆነ ብዙ ይከፍላችኋል ማለት ነው። ለምሳሌ ታዋቂ ሀገራችንን ዘፈኖች 1 ሚሊዮን ጊዜ ታየላችሁ ብንል 1 ሚሊዮን ጊዜ ታየላችሁ ብንል 1 ሚሊዮን ብለን እንጽፋለን። ይሄው እዚህ ጋር እንደምታዩት $1452 እስከ $2377 በቀን ያገኛሉ ማለት ነው። በእኛ ስተምኑት ብዙ ነው። በወር ደግሞ ከ43500 እስከ $71250 ያገኛሉ ማለት ነው። ይህ በእኛ ስንመታው ወደ ሚሊዮን በት ይገባል ማለት ነው። የእናንተም ገብታችሁ ቼክ ማድረግ ትችላላችሁ። ቪዲዮውን እስከመጨረሻው ስለተከታተላችሁ ታመሰግናለሁ። ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ሐሳብ አስተያየት ካላችሁ ኮሜንት ስጡ። ባይ ባይ።